سلام ጤና ይስጥልኝ ዶክተር ሸምሴ ነኝ የስነ ሩካቤና የስነ ተዋልዶ ጤና ባለሙያ ነኝ ሴክሹዋልና ሪፕሮዳክቲቭ ሄልዝ ባለሙያ ማለት ነው በዛሬው ደግሞ ስለ ሴክስ ለስ ማሬጅ ማለትም ግንኙነት አልባ ትዳር መንስኤዎችና ምን የህክምና አማራጮች አሉት የሚለውን እናያለን ማለት ነው ሴክስ ለስ ማሬጅ ወይም ደግሞ ግንኙነት አልባ ወይም ወሲብ አልባ ትዳር ምንለው ባለ ትዳሮች በአመት ከ11 ጊዜ በታች ግንኙነት የሚያደርጉ ከሆነ ይሄንን አንኮንሱሜትድ ማሬጅ ወይም ሴክስ ለስ ማሬጅ ወይም ደግሞ ወሲብ አልባ ወይም ግንኙነት አልባ ጋብቻ እንለዋለን ማለት ነው በርካታ ምክንያቶች አሉት የሚፈጥረውም ችግር አለ እስከመጨረሻው ተከታተሉ አብራራላችኋለሁ አንደኛው ምክንያት ፊዚካል ችግሮች የምንላቸው ወይም ደግሞ አካላዊ ችግሮች የምንላቸው ናቸው ሴክስ ለስ ማሬጅ ከሚያመጡ ነገሮች በወንዱ የወንዱ ምክንያቶች የምንላቸው ኢሬክታይል ዲስፋንክሽን ወንዱ በተለያየ ምክንያት ሰንፈተ ወሲብ ሲኖርበት ሴክሹዋል ዲስፋንክሽን ማለት ነው በዚህ የተነሳ ግንኙነት ሳያደርጉ ባለትዳሮች ሊቆዩ ይችላሉ ማለት ነው ሰው የወንዱ ምክንያት በብዛት ሰንፈተ ወሲብ ሲኖረው ነው ማለት ነው ስለዚህ ይሄም ካለ ተመርምሮ መታከም ይኖርበታል ማለት ነው በኋላ ላይ የሚያስከትለውን ችግር ስለምናግራችሁ መታከም ይኖርበታል ማለት ነው የሴቷ ችግር ደግሞ በተለይ አዲስ ተጋቢዎች እኔ ጋር ይመጣሉ ከተጋባን 5 አመታችን ነው እስካሁን ግንኙነት አድርገን አናቀም ልጅ ማልወለድንም ይላሉ ይሄም ግንኙነት ማድረግ የማይችሉበት የሴቷ ምክንያት በብዛት በተለይ በአዲስ ተጋቢዎች ቫጂኒስ መሰመንለው ወይም የሴቷ የብልት መዘጋት መኮማተርና ምንም ወንዱን አላስገባም የሚለው ማለት ነው ይሄም ቫጂኒስ መሰነለዋል ይሄም አካላዊ ችግር ነው ማለት ነው ግንኙነት አልባ ትዳር ያስከትላል ማለት ነው በሶስተኛ ደረጃ ደግሞ ክሮኒክ ፔልቪክ ፔን ምንለው ሴቷ ሚያማት ከሆነ ማለት ነው ስለ ዲስፓሩኒያ በግንኙነት ሰዓት ላይ ስላለ ህመም በሌላ ቪዲዮ አብራርቻለሁ እሱን ቪዲዮ ብታዩት መልካም ነው ይሄ ካለም እንደዚሁ ህመም ሲደጋገም ግንኙነቱን ያሻክረውና ግንኙነት ሊያቆሙ ይችላሉ ማለት ዳሮች ማለት ነው ሴክስ ለስ ማሬጅ ያስከትላል ማለት ነው ሌላኛው ወንድየው ቶሎ መጨረስ ካለው ብዙ ጊዜ ቶሎ ጨርሶ ሴቷን ማስደስታት ከሆነ እሱም ይበሳጫል እሷም ትበሳጭና ለምንድን ነው እናደርገው ለታችንም ደስተኛ ማንሆንበት ብለው ተስፋው ወደ መቁረጥና ግንኙነቱን ወደ ማቋረጥ ወይም ግንኙነቱን ወደ መተው ይሄዳሉ ማለት ነው ይሄም ሌላኛው ምክንያት ነው ማለት ነው እንደዚሁ ደግሞ የሆርሞን መዛባት ካለም ሌላው አካላዊ ምክንያት ነው ማለት ነው። በሁለተኛ ደረጃ ሳይኮሎጂካል የምንላቸው ምክንያቶች አሉ። ሳይኮሎጂካል ከምንላቸው ምክንያቶች ጭንቀት ነው። ጭንቀት በወንዱም ይሁን በሴቷ ካለ ግንኙነት ለማድረግ መነሳሳት ማይኖር ድባቴ ጭንቀት ካለ የፍላጎት ማጣት ግንኙነትም ላይ ሲደረግ ደግሞ ብቃትም ማጣት እንደዚሁ ደግሞ ያለ ማጣጣም ስለሚያስከትል ይሄም ካለ እንደዚሁ ሴክስ ለስ ማሬጅ ሊያስከትል ይችላል ማለት ነው። ሌላኛው በወንዶች በብዛት የሚከሰተው ፐርፎርማንስ አንዛይቲ ነው። ግንኙነት በመናደርግበት ጊዜ እሷን አላስደስታትም ብሎ ሲጨነቅ እነተም ያ ነገር ይከሰታል ማለት ነው። ቪሸስ ሳይክል ወይም ደግሞ በዚህ ሳይክል ይቀጥላል ማለት ነው። አላስደስታትም ብሎ ይጨነቃል። ያ መጨነቅ ደግሞ የበለጠ ፐርፎርማንሱን ያወርደዋል። ፐርፎርማንሱን ሲወርደው የበለጠ ይጨነቃል። ስለዚህ እንደዚህ ከም ጭንቀትን ሴክስ ሲያስብ ጭንቀት ይመጣበታል። ስለዚህ ይሄንን ጭንቀት ለማስወገድ ብሎ ሴክሱን ይተዋዋል ማለት ነው። ይሄም ሴክስ ለስ ማሬጅ ያስከትላል ማለት ነው። ከዛ ውጪ ደግሞ ሎ ሰልፍ ስቲም ወይም ደግሞ ይሄ ስለራስ ያለው አመለካከት አነስተኛ የሆኑ ሰዎች ቦዲ ኢሜጅ ኮንሰርን ያለባቸው ሰውነቴ እኮ ትክክል አይደለም ብለው በተለይ ሴቶች ከወለዱና እድሜያቸው ከገፋ በኋላ እንደዚህ አይነት ነገር በብዛት ይከሰትባቸዋል። እንደዚህ ሲሆኑ አቮይድ ወደ ማድረግ ወይም ግንኙነትን ወደ ማስወገድ ይሄዳሉ ማለት ነው። ሌላኛው የጥፋተኝነት ስሜት ሼም የምንላቸው ነገሮች ካሉ እንደዚሁ ችግር ሊያመጡ ይችላሉ ማለት ነው። እንደዚሁ አንዳንድ አዳዲስ ተጋቢዎች ላይ ደግሞ ምንም አይነት ልምድ እና ደግሞ የግንኙነት ዕውቀቱም ከሌላቸው እንደዚሁ ደግሞ
ግንኙነት ላይ ሊቸጋገሩና ግንኙነቱን ሊታወ ይችላሉ ማለት ነው። አንዳንድ ኔም ክሊኒካሊ የሚገጥሙኝ ነገሮች አሉ ማለት ነው። ከእውቀት ማነስ በተለይ ወንዶቹ ምንም ግንኙነት ሳያደርጉ ይቆዩና እውቀት ሲያንሳቸው ሴቷ ጋር ያለው ጋፕ ይፈጠራል ማለት ነው። ስለዚህ እነዚህ ሰዎች ስለ ግንኙነት በደንብ መረጃ ቢኖራቸው በአሁን ሰዓት መረጃ እጥረት የለም። ሁሉም ሰው ስለዚህ ነገር ማወቅ አለበት ምክንያቱም በህይወታችን ጠቃሚ ከሆኑ ነገሮች አንዱ ስለሆነ ማለት ነው። ሌላኛው የኮሙኒኬሽን ባሪየር ነው። ፍላጎቶችን ግልጽ ያለማወቅ፣ ማን ምን ይፈልጋል፣ ምንስ አይፈልግም፣ ምን ያነቃቀዋል፣ ምንስ ስሜቱን ያጠፋዋል የሚለውን በግልጽ ኮሙኒኬት ማድረግ በእኛ በሀበሻ በተለይ ደግሞ ችግር ነው። ምክንያቱም ሃይማኖተኝነትን ከኢግኖራንስ ጋር እናያይዘዋለን ማለት በቃ በግልጽ የሚፈልጉትን ነገር መነጋገር ብልግና አይደለም። ሰዎች ይሄ ነገር ያስደስተኛል፣ ይሄ ነገር ደግሞ ብዙም አያስደስተኝም፣ እንዳውም ከስሜት ያስወጣኛል የሚለውን በተለይ ባልና ሚስቶች በግልጽ መነጋገር ይኖርባቸዋል። ይሄ ክፍተት ሲኖር የዚህ ችግር መንስኤ ይሆናል ማለት ነው። አንዳንድ ጊዜ ደግሞ ሪሌሽንሺፕ ችግር ካለ፣ ሪሌሽንሺፕ ችግር ማለት አንደኛው ቺት ካረገ ወይ ደግሞ ያልተፈታ ቁርሾ ካለ፣ ቂም ካለ በሆነ ምክንያት ሊሆን ይችላል። ይሄ ካለም እንደዚሁ ግንኙነት ላይ ያለውን ችግር ይፈጥራል ማለት ነው። ስለዚህ ይሄን አይነት ችግር የሚገጥማቸው ሰዎች ምን ቢያደርጉ ይመከራል የሚለውን ደግሞ እነግራቸዋለሁ። የመጀመሪያና ዋነኛው ሁሉም ሰው ስለ ሌላ ነገር፣ ስለ ስራው፣ ስለ ብዙ ነገር እንደሚያውቀው ሁሉ ስለ ሴክስ ማወቅ አለበት። ምክንያቱም ትዳር ስንመሰረት ወደንም ጠላንም ሁለት ነገር ያስፈልጋል። አንደኛው ልጅ ነው። ለልጅ ብለን ነው የምናገባው ወይ ደግሞ ለሴክስ ብለን ነው የምናደርገው። ስለዚህ ትዳር ላይ እነዚህ ሁለት ነገሮች ከሌሉ ትዳሩ የተንገራገጨ ይሆናል ማለት ነው። ምክንያቱም አንዲት ሴት ወይም አንድ ወንድ ከትዳር የሚያገኘው ከጓደኛው፣ ከእህቱ፣ ከሌሎች ሰዎች ማያገኘው በትዳር ውስጥ የሚያገኘው ወይም ከሴት ጋር በፍቅር ጓደኝነትም ቢሆን የሚያገኘው ግንኙነትና ልጅ ነው ማለት ነው። ስለዚህ እነዚህ ነገሮች ችግር ካሉ ትዳሩም ግንኙነቱም ስለሚሻክር ስለ ሴክስ ወይም ስለ ግብረ ስጋ ግንኙነት በደንብ ማወቅ ያስፈልጋል ማለት ነው። ብዙ ሰው እውቀቱ የለውም ማለት ነው። ስለዚህ ይሄንን ማወቅ ያስፈልጋል። አንዳንድ ሰው ሴቶቹም ሆኑ ወንዶች የገዛ ብልታቸውን በደንብ ማያውቁበት ሁኔታ አለና ትምህርትም ላይ ብዙ ትኩረት ስለማይሰጠው 7-8 ክፍል በባዮሎጂ ነካነካ ተደርጎ ነው የሚያልፈው። ነገር ግን በህይወታችን ደግሞ አስፈላጊ ነገር ነው። ስለዚህ ነገር ማወቅ ያስፈልጋል። ምናውቅበትን ቦታ ደግሞ መምረጥ ያስፈልጋል። ምክንያቱም ጉግል ላይ በአሁን ሰዓት ማንም ሰው ተነስቶ ስለሚጽፍ ብዙ የተዛቡ መረጃዎች ስለሚኖሩ ግራ ያጋባሉ ማለት ነው። ሌላኛው እንደዚህ አይነት ነገር የገጠማቸው ሰዎች ካውንስሊንግ ወይም ደግሞ የምክር አገልግሎት ማግኘት፣ ችግርም ካለ ደግሞ ተመርምረው መታከም ያስፈልጋል ማለት ነው። በዚህ ዙሪያ ማን ማን ሊያክም ይችላል? ሴክሹዋል ሄልዝ ኤክስፐርቶች፣ አሁን እኔም በዚህ ዙሪያ ሰራለው፣ ጋይኒኮሎጂስቶች የማጸንና ጽንስ፣ እንደዚህ ዩሮሎጂስት የሚባሉ ደግሞ የኩላሊትና የወንድ ዘር የሴትም እንደዚሁ ከኩላሊትና ከሽንት ቧንቧ ጋር የተያያዘ ስፔሻሊስቶች በዚህ ዙሪያ ሊሰጡ ይችላሉ ማለት ነው። ሌላኛው ሴንሴት ፎከስ ነው። አሁን ግንኙነት ላይ የሚቸገሩ ሰዎች ኢንቲሜሲያቸውን የሚያቀራርቡበት መንገድ ሴንሴት ፎከስ የምንለው ነን ኤሮቲክ ነን ሮማንቲክ ተች ማለት ነው። ሴንሴት ፎከስ ሴክስን ሳያስቡ ወይም በኋላ ላይ ወደ ሴክስ ሊቀየር ይችላል፣ ግን አካላዊ ንክኪ ማለት ነው። ግን ኖርማል ንክኪ አንዲት ሴትን ወንዱ ጸጉሯን ሊሆን ይችላል፣ ጆሮዋን ሊሆን ይችላል፣ እነዚህን መነካካት መቀራረብ ማለት ነው። በኋላ ላይ ይሄ ነገር ወደ ሴንሹዋል ወይም ደግሞ ወደ ሴክሹዋል ነገር ሊቀየር ይችላል። መጀመሪያ አካባቢ ግን ሴንሴት ፎከስ የሚለውን ገብታችሁ በዚህ ዙሪያ ጽፍ ያለው ገብታችሁ ብታነቡት ደግሞ ጥሩ ነው ማለት ነው። ከዛ ውጪ ኮግኒቲቭ ቢሄቪራል ቴራፒ ወይም ቶክ ቴራፒ የሚባል አለ። ሳይኮሎጂስት ሳይካትሪስት ጋር ቀርበው ደግሞ እንደዚህ ያለባቸው ሰዎች የምክር አገልግሎች ህክምናዎች ማግኘት ይችላሉ ማለት ነው። ኦፕን ኮሚኒኬሽን ወይም ግልጽ ውይይት ደግሞ የግድ የሚያስፈልግበት ቦታ ነው ማለት ነው። ይሄ ነገር ታቡ ካልቸራል ሪሊጂየስ
نزي هايمانو تاوي نغرو تشن كزيغارا يايزو قلت اعلما هون چكورن يابباب سوالنجي اي فتاو مالتناو اهيني مسلالن جدي بحاكال داموك ارباتشو متاكم كفلغاتشو اپيكس ميديكال نا سيكشوال هيلز طورايلوش وان ناو برفيد لفيد غلوريسنس اندن يافو انگن يالن سلامونا.